ሰላም እና ጤና ለሁላችሁም ለኢትዮ ቻናል ቤተሰቦች ይሁን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ ለካንሰር የሚያጋልጡ ልምዶቻችን እናያለን። በተለይ ከቀጠልንባቸው ድርጊቶችን እያደረግን ከቀጠልን ካላቋረጥናቸው በቀጣይ ለካንሰር ሊያጋልጡን የሚችሉ ልምዶችን እናያለን። በተለይ በየቀኑ በየቀን ተቀን ውሏችን ኑሯችን የምናደርጋቸው የምንተገብራቸው ግን ለካንሰር ሊያጋልጡን የሚችሉ ልምዶችን እናያለን ማለት ነው። በተለይ እነዚህ ልምዶችን በስርዓቱ ካልተውናቸው በስርዓቱ አውቀን ተገንዝበን ልምዶችን ካላቆምን አላስፈላጊ ችግሮች ሊያመጡብን ይችላሉ ማለት ነው። እያንዳንዱ ልምዶች እናያለን። ከዛም በተጨማሪ አንዳንድ የምግብ አይነቶች እናያለን። በተለይ ብንመገባቸው በጣም አዘውትረን አብዝተን ከተመገብናቸው ለካንሰር ሊያጋልጡን የሚችሉ ምግብ አይነቶች አሉ። እነሱን እናያለን ማለት ነው። እንደምትጠቀሙባቸው ተስፋ አረጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። የስነ አእምሮና የስራ ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ታደርጉ ብዙ ይጠቀማሉ። ከጤና ጋር፣ በትዳር ላይ፣ ከስነ አእምሮ ጋር፣ በወሲብ ህይወታችሁ ለሚነሱ ጥያቄዎች ጠቃሚ መረጃዎችን፣ ምላሾች የምታገኙበት ቻናል ነው። ቻናሉን ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት አንድ በመጫን ለዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዛ አጋጣሚ ጋብዛችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ ካላቆምናቸው በተለይ በቀን ተቀን ውሏችን ላይ እነዚህን ድርጊቶች ካላቆምን ለካንሰር ሊያጋልጡን የሚችሉ ልምዶች ምንድን ናቸው የሚሉትን ነው። በተለይ መጀመሪያው አብዛኛውን ጊዜ ለፀሐይ የምትጋለጡ ሰዎች በተለይ በጣም በተደጋጋሚ ሁኔታ በጣም ለከባድ ፀሐይ፣ ዝም ብሎ ፀሐይ ሳይሆን በጣም የማቃጠል አቅም ላለው ፀሐይ በተደጋጋሚ ቆዳችሁ የሚጋለጥ ሰዎች ጥንቃቄ ማድረግ አለባችሁ። በትክክል ፀሐይ ይጠቅመናል፣ ለሰውነታችን ጠቃሚ ነው። ግን ደግሞ የፀሐይ የሚወጣበት ሰዓት ደግሞ ይወስናል። በተለይ አሁን ጠዋት የሚወጡ ፀሐዮች ለጤናችን ጥሩ ሆነው ሳሉ ግን ደግሞ ለጤናችን የማይጠቅሙ ፀሐይ የሚወጣባቸው ሰዓቶች አሉ። በተለይ ከባድ ፀሐይ ይዘት ያላቸው በውስጣቸው የአልትራቫዮሌት ኮንተንት ናቸው፣ ይዘታቸው ከፍ የሚልበት የአልትራቫዮሌት የጨረር አቅሙ ከፍ የሚልበት ሰዓቶች አሉ። በተለይ እዛ ሰዓት ላይ በተደጋጋሚ ቆዳችሁ ወይም ደግሞ አጠቃላይ ሰውነታችሁ ለፀሐይ የሚጋለጥ ሰዎች፣ በተደጋጋሚ የምትጋለጥ ሰዎች ጥንቃቄ ማድረግ አለባችሁ። ካልበለዚያ ግን ከዚህ ከአልትራቫዮሌት ጋር በተገናኘ ቆዳ ላይ የሚፈጠር በተለይ ለስኪን ካንሰር ልትጋለጡ ትችላላችሁ፣ ከቆዳ ጋር በተገናኘ ማለት ነው። ስለዚህ በተደጋጋሚ ለፀሐይ ራሳችሁ የምታጋልጡ ሰዎች ጥንቃቄ ብታደርጉ መልካም ነው። በተቻላችሁ መንገድ ራሳችሁና ጤናችሁ የምጠብቁ የተሻለ ነው። ካልበለዚያ ግን ከዚህ ከፀሐይ ጋር በተገናኘ ከሚወጣው ጨረር ጋር በተገናኘ ለቆዳ ካንሰር ልትጋለጡ ትችላላችሁ ማለት ነው። ሌላኛው ደግሞ ከዚህ አፍ ላይ ከሚታይ ንጽህና ጋር በተገናኘ ነው። በተለይ አብዛኛው ሰው የአፉን ንጽህና አይጠብቅም ብዙ ጊዜ ማለት ነው። አንድ ሰው በቀን አትሊስት ጠዋት ላይ እና ማታ ላይ የጥርሱን ንጽህና መጠበቅ መቻል አለበት። ምክንያቱም ማለት ነው አንድ ሰው ልጅ የጥርሱን ንጽህና መጠበቅ ከሆነ ከዚህ ከንጽህና ጋር በተገናኘ ድድ አካባቢ ላይ የመድማትና ድድ አካባቢ ላይ አላስፈላጊ ችግሮች ሊፈጠሩ ይችላሉ። አንድ ሰው ደግሞ ከድድ ጋር በተገናኘ ኬዞም ደግሞ በሽታ ሲጋለጥ ለካንሰር በተለይ ለዚህ ለጎሮሮ ካንሰር የመጋለጥ አቅሙ በ24% ከፍ ይላል። ስለዚህ የጥርሳችንን ንጽህና መጠበቅ መቻል አለብን። ካለበለዚያ ግን ከዚህ ከጥርስ ባለፈ ኖርማሊ ጥርሳችን ከመሳሳት ጥርሳችን ኢቭን ከለሩን ከመለወጥ ባለፈ ድድ አካባቢ ላይ የመድማት ነገሮች ይፈጠራሉ። ድድ ላይ መቁሰል፣ ድድ ላይ በሽታ የመፈጠር ነገሮች ይፈጠራል። ከዚህ ጋር በተገናኘ በቀላሉ ለጎሮሮ ካንሰር ኢቨን ከጎሮሮ ባለፈ ደግሞ ስለዚህ ለጎሮሮና ለሳምባ ካንሰር የመጋለጥ እድላችን በ20% ነው ከፍ የሚሉ። ስለዚህ በተቻለን መጠን የጥርሳችንና የአፋችንን ንጽህና መጠበቅ መቻል አለብን። ከዛ ውጪ እነዚህ ጭሳጭሶች ናቸው። በተለይ ለሽታ ብለን ጥሩ ሽታ አላቸው ብለን የምናጨሳቸው እንደ ሰንዳል፣ እንደ ዕጣን የመሳሰሉት ነገሮችን ጥንቃቄ ማድረግ አለብን። ማጨሳችን ጭሳቸው የሚወጣው ነገር ጥሩ ሆኖ ሳለ ነገር ግን ጭሳቸውን በታፈነ አየር ውስጥ ማጨስ የለብንም። ካለበለዚያ እነዚህ ጭሶች ከዛ የሚወጡ ጭሶች ወደ ውስጣችን ከገቡ ወደ ውስጥ በተደጋጋሚ የሚገቡ ከሆነ ውስጣችን ላይ በተደጋጋሚ ወደ ውስጥ የሚገባት እድል ካገኙ ለዚህ ሳምባ ላይ ለሚፈጠር ካንሰር ልንጋለጥ እንችላለን። ስለዚህ በቻልን አቅም የምናጭሳቸው በተለይ እንደ ሰንዳል እንደ ዕጣን ያሉ ጭሶች በጣም እንደዚህ ፍን ያለ ሁኔታ ያሉ ባናጭሳቸው መልካም ነው። ካለበለዚያ ግን ወደ ውስጥ የመግባት እድል ካገኙ በተደጋጋሚ ከዚህ ከሳምባ ጋር በተገናኘ ለሚፈጠር ካንሰር ልንጋለጥ እንችላለን። ሌላው ስትረስ ነው። በተለይ ብዙ ጊዜ በጭንቀት በራስ ምታት ራሳችሁን ብዙ ጊዜ ጊዜያችሁን በመጨናነቅ በውጥረት የምታሳልፉ ሰዎች ጥንቃቄ ማድረግ አለባችሁ። ከዚህ በፊት ምን ብያቸዋለሁ? አንድ ሰው ሲጨነቅ፣ ጭንቀት ውስጥ ሲገባ፣ ውጥረት ውስጥ ሲገባ የመጀመሪያው የሚወጡ ችግሮች የደም ግፊት ከፍ ይላል ብያቸዋለሁ። የልብ ምት ከፍ ማለት ነገር ይመጣል። ኢቨን ምንድን ነው የስኳር ሌቭል ራሱ ኢሊቬት የማድረግ ነገሮች ይመጣሉ። ስለዚህ እንደዚህ አይነት ነገሮች ከመጡ ደግሞ እንደዚህ አይነት ኬዞች በተለይ ከስትረስ ጋር በተገናኘ አንዳንዴ እንደውም
ሆርሞኔም ተጽዕኖ ሊፈጥር ይችላል ብያቸዋል። ከዛ ጋር በተገናኘ ለካንሰር ሊያጋልጠን ይችላል። ስለዚህ በተቻለው መንገድ በቀናችንን በመጨናነቅ በውጥረት ማሳለፍ ሲሆን በተቻለን አቅም ቀናችንን ሊያዝናኑ በሚችሉ እኛን ፈታ ሊያደርጉ በሚችሉ ሁኔታዎች ቀናችንን ማሳለፍ ብንችል የተሻለ ነው ማለት ነው። ሌላኛው በተለይ እንደዚህ ቀን ቀን እየተኛችሁ ማታ ማታ የምትሰሩ ሰዎች ጥንቃቄ ብታደርጉ መልካም ነው። ምክንያቱም አንድ ሰው ልጅ ማታ ቀን ተኝቶ የቀን መተኛቱ የማታውን እንቅልፍ አይተካም ብያቸዋል። የማታ እንቅልፍ መሰረታዊ ነው፣ ምክንያቱም የሪጉላር ቤዝ ስለሆነ በተቻላችሁ መጠን ማታ ማታ እንቅልፍ መተኛት መቻል አለባችሁ። ካለበለዚያ ግን ቀን ቀን እየሰራችሁ የማታ ማታ እንቅልፋችሁን ስኪፕ የምታደርጉ ከሆነ ማተኙ ከሆነ ከዚህ ከሜላቶኒን ጋር በተገናኘ ለካንሰር ልትጋለጡ ትችላላችሁ። ለቆዳ ካንሰር ልትጋለጡ ትችላላችሁ። ለጉሮሮ ካንሰር ልትጋለጡ ትችላላችሁ። ስለዚህ ለካንሰር የመጋለጥ አቅማችሁ ከፍ ነው የሚለው። ስለዚህ በተቻላችሁ መንገድ ማታ ማታ ያለውን የእንቅልፋችሁን በአግባቡ መተኛት ብትችሉ መልካም ነው ማለት ነው። ሌላኛው በተለይ በበቂ ሁኔታ ውሃ ለመጠጣት ነው። በበቂ ሁኔታ ውሃ ለመጠጣት በጣም መሰረታዊ ችግሮች አሉት። የመጀመሪያው ከውስጣችን አላስፈላጊ ውህዶች መውጣት እንዲችሉ፣ አብዛኛው ጊዜ ከውስጣችን አላስፈላጊ ቆሻሻዎች በሽንት መልክ ነው የሚወጡት፣ አብዛኛውን ጊዜ ከሰገራ ባለፈ ማለት ነው። በሽንት መልክ ደግሞ እነዚህ ቆሻሻዎች እንዲወጡ ውስጣችን ላይ ውሃ ያስፈልግናል። ውስጣችን ላይ ድርቀት መኖር የለበትም። ውስጣችን ላይ ድርቀት ካለ ውስጣችን ውስጥ ሰውነታችን ውስጥ ያሉ ቆሻሻዎች የሚወጡበት ምንም አይነት ምክንያት አይመጣም አይኖርም። ስለዚህ ከዛ ጋር በተገናኘ በተለይ በቂ ውሃ በቀኑ ስምንት አትሊስት ስምንት ቅላስ ውሃ መጠጣት ማንችል ከሆነ በቀላሉ ለፊኛ እዚህ ፊኛ ላይ ለሚፈጠር ካንሰር ልንጋለጥ እንችላለን። ስለዚህ በተሻለን አቅም መጠን ውሃ መጠጣት መቻል አለብን። በቀኑ ስምንት ቅላስ መጠጣት ብንችል ይመከራል። አትሊስት ስምንት ቅላስ መጠጣት ካልቻልን ግን ስድስት ቅላስ መጠጣት እንኳን ይኖርብናል። ካለበለዚያ ግን ሰውነታችን ላይ ድርቀት ሊፈጠር ይችላል። ከድርቀት ጋር በተገናኘ ውስጣችን ላይ ያሉ ቆሻሻዎች በምንም አይነት መንገድ የሚወጡበት ሁኔታ አይኖርም፣ ከዚህ ከሰገራ ባለፈ። እነዚህ አይነት ኬሶች ደግሞ ከካንሰር ባለፈ አንዳንዴ እንደውም ኩላሊት ጠጠር እስከ ማምጣት፣ ኩላሊት ላይ የተለያዩ ኢንፌክሽኖችን እስከ ማምጣት ሊደርስ ይችላል። ስለዚህ በተሻለን መጠን ውሃ መጠጣት መቻል አለብን በቀን ውስጥ ማለት ነው። ሌላኛው በተለይ እነዚህ ፍራፍሬዎችና ቅጠላቅጠሎችን አለመመገብ ነው። ምክንያቱም ፍራፍሬዎችና የቅጠላቅጠሎች ውስጥ ለሰውነታችን ለቆዳችን የሚያስፈልጉ መሰረታዊ ይዘት ያላቸው ኤሌመንቶች አሉ። እነዚህ ለሰውነታችን በተለይ ለቆዳችን የሚጠቅሙ እነዚህ የምግብ አይነቶች ሰውነታችን ካላገኘ ቆዳችን ካላገኘ ቆዳችን በቀላሉ ይጎዳል። በተለይ ከዚህ ከፀሐይ ብርሃን ጋር ለሚመጣው ጨረር በቀላሉ ይጋለጣል። በሌሎች ምክንያቶች ለሚመጡ በተለይ ለካንሰር ለሚያጋልጡ ምክንያቶች በቀላሉ ነው የሚጋለጠው። ምክንያቱም ራሱን ቆዳ የራሱን ጥንካሬ እንዲኖረው የራሱን በሽታዎች የመከላከል አቅም እንዲኖረው ቅጠላቅጠል ውስጥና እነዚህ ፍሩት ውስጥ ወይም ደግሞ እነዚህ ፍራፍሬዎች ውስጥ ለቆዳችን የሚጠቅሙ ኤሌመንቶች አሉ፣ ወይም ደግሞ ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች ወደ ሰውነታችን ካልመጡ ተመግበን ወደ ሰውነታችን ካልወሰድ ናቸው በቀላሉ ቆዳ ላይ ለሚፈጠር ካንሰር ልንጋለጥ እንችላለን። ስለዚህ ፍሩቶችንና ቬጅተብሎችን የመብላት ልምድ የሌላቸው ሰዎች የመብላት ልምድ ብታመጡ የተሻለ ነው ማለት ነው። ሌላኛው በተለይ ሩዝን በጣም ለረጅም ጊዜ መብላት ነው። ሩዝን መብላት ጥሩ ሆኖ ሳለ ግን ሩዝ በራሱ የራሱ የሆነ ስታንዳርድ አለው። በተለይ ሩዝ አይታችሁት ከሆነ በጣም ሀይ ስታንዳርድ ኳሊቲ ያለ እያለ ይወርዳል። ብንችል በጣም በተደጋጋሚ በተለይ በየጊዜ በሳምንት ሙሉ ቁርስ፣ ምሳ፣ እራት ሩዝ የምንመገብ አይነት ከሆነ በጣም አስቸጋሪ ነው የሚሆነው። ከቻልን ሀይ ስታንዳርድ የሆኑት ሩዝ መጠቀም ነው። ካለበለዚያ ግን በጣም በተከታታይ ሩዝ የተመገብን ስታንዳርድ ያልሆኑ ሩዞች የምንመገብ ከሆነ ጥሩ አይመጣም። አንደኛ ድርቀት በሰውነታችን ላይ ሊፈጠር ይችላል። ከድርቀት ባለፈ ደግሞ ከዚህ ከሩዝ ጋር በተገናኘ በተለይ ስታንዳርድ በተለይ ጥራታቸውን የጠበቁ ሩዞች ካልሆኑ ከዚህ ለካንሰር ልንጋለጥ እንችላለን። ሜይ ቢ ለቆዳ ካንሰር ሊሆን ይችላል። እዚህ ጉሮሮ ለሚፈጠር ካንሰር ሊሆን ይችላል። ስለዚህ በተቻለን መንገድ መጠን ሩዝን በጣም አዘውትረን ባንመገብ የተሻለ ነው። ምንመገብ ከሆነ ግን ስታንዳርዱን የጠበቁ ወይም ደግሞ ጥራቱን የጠበቀ ሩዝ መመገብ ይኖርብናል። ካለበለዚያ ግን ጥራታቸው የወረደ ሩዞችን በተደጋጋሚ የምንመገብ ከሆነ ግን ከዚህ ከካንሰር ጋር በተገናኘ ለሚፈጠሩ ኬዞች ልንጋለጥ እንችላለን ማለት ነው። ሌላው ከዚህ ከአልኮል ጋር በተገናኘ ነው። በተለይ አልኮል በጣም አብዝታችሁ የምትጠቀሙ ሰዎች ጥንቃቄ ብታደርጉ መልካም ነው። ካለበለዚያ ግን አልኮልን በጣም አብዝታችሁ በየቀኑ የምትጠቀሙ ከሆነ ግን በጣም አላስፈላጊ ነገሮች ሊፈጠሩ ይችላሉ። የመጀመሪያው በጣም አልኮል አብዝተን ስንጠቀም ጡት ላይ ለጡት ካንሰር ልንጋለጥ እንችላለን። በተለይ ከወንድ ይልቅ ሴቶች ለጡት ካንሰር የመጋለጥ አቅማቸው ከፍተኛ ነው። ሴት ልጅ ሴት በመሆኗ ብቻ ለጡት ካንሰር የመጋለጥ ቻንሷ ከወንድ ከፍ ያለ ነው። በተለይ እዚህ ከጡት ካንሰር ጋር በተገናኘ በቀጣይ የምሰራ ቪዲዮ ይኖራል። በተለይ ሴቶች ከዚህ ለጡት ካንሰር እንዳትጋለጡ በቀላሉ ለጡት ካንሰር እንዳትጋለጡ ማድረግ የሚገባቸው ጥንቃቄዎች ምንድናቸው፣ መተው ያለባቸው ልምዶች ምንድናቸው የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። አንድ ጠቃሚ ሀሳቦችን አነሳለሁ። ካለበለዚያ በተለይ እነዚህ ጡትን የፈጠሩ ካንሰሮች አስቸጋሪ ነው የሚሆኑት። ሰምታይምስ እንደውም ካልተቆረጠ
ከአንዱ ወደ ሌላ ጡት የሚተላለፍባቸው ምክንያቶች በጣም ብዙ ናቸው። ስለዚህ ነገሮቹን ቀድመን በመጠንቀቅ እንዴት አድርገን መከላከል እንችላለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንደምትጠቀሙበት ተስፋ አደርጋለሁ። በዛሬ ቪዲዮ ላይ ግን አልኮል መጠቀም፣ በተለይ አልኮል አብዝተን ስንጠቀም ከወንዶች ይልቅ ደግሞ ሴቶች በቀላሉ ለጡት ካንሰር ለመጋለጥ እድላቸው ከፍ ሊል ይችላል። ሌላው ግን በተለይ ወንዶችም ሴቶችም አብዝተን አልኮልን ስንጠቀም ሳምባ ላይ ለሚፈጠር የካንሰር ታይፕ ልንጋለጥ እንችላለን። ስለዚህ በተሻለን መጠን አልኮልን ባንጠጣ መልካም ነው። ካልሆነ ግን ግዴታ ከሆነብን ግን በጣም በመጠንና በስኬል ጠብቀን ነው መጠጣት ያለብን። ካለበለዚያ ግን አላስፈላጊ ነገሮች ሊፈጠሩ ይችላሉ። ሌላው ከዚህ ከሰንስክሪን ጋር በተገናኘ ነው። ስለዚህ ሴቶች በጣም ፀሐይ ባለበትና በጣም ፀሐይ በከረረ ሰዓት ስትወጡ ብትችሉ ሰንስክሪን ብትጠቀሙ መልካም ነው። ምክንያቱም ሰንስክሪን ስትጠቀሙ ግን ከዚህ በፊት ብያችኋለሁ፣ ከቆዳችሁ ጋር የሚስማማ ነው ወይስ አይደለም የሚለውን ቀድማችሁ ጥንቃቄ ማድረግ አለባችሁ። ከቆዳችሁ ጋር ይሄዳል፣ የአለርጂ ነገር እየፈጠረባችሁ ከሆነ ብታቆሙት መልካም ነው። ካልሆነ ግን የሚስማማ አይነት ከሆነ ብትጠቀሙት ችግር የለውም። በተለይ ሰንስክሪን በጣም ከባድ ፀሐይ ያለበት ሁኔታዎች ሲኖሩ ብትጠቀሙት ቆዳችሁ በቀላሉ ከዚህ ቆዳ ላይ ለሚፈጠር ካንሰር እንዳትጋለጡ የማድረግ ሁኔታዎችን ይፈጥራል ማለት ነው። ዛሬ ቪዲዮ ይህን ይመስላል። የነገርኳችሁን ነገሮች ጥንቃቄ አድርጋችሁ አስተውላችሁ ነገሮች ማድረግ ብትችሉ መልካም ነው ማለት ነው። ዛሬ ቪዲዮ ይህን ይመስላል። እንደተጠቀማችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን ኮመንት ላይ ጻፉልኝ። ይህን ቪዲዮ ሼር በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ